መቼም ተጨንቀሻል እንዴ? ግን እየሳቅሽ ነው። አይ አንተ ደግሞ እዚህ ሆስፒታል ከኢሜር ጋር ተገናኝተን ነበር። ውጪ ንፋስ ሶስት አንድ ላይ ተቀምጠን ነበር። እሱን አስታውሽው ነው። ይሄ ቅዠት ነው። ምንድን ነው ማድረግ ያለብኝ? እንዴት አድርጌ ነው ያየችኝን አስተያየት ልረሳው የምችለው? እንዴት ነው ይህን ሁሉ ነገር ማስወገድ የምችለው? ቅዠት? ያንተ ቅዠት ያሳስብሃል? ጉኒስ አልጋ ላይ ተኝታ ትሰቃያለች፣ አንተ ግን ቅዠት ያሳስብሃል? አይ ይህንን ማድረግ አልችልም። በጣም ይቅርታ፣ እንስሳ ነኝ፣ ባለጌም ነኝ። ግን ጉኒ ስትወጣ ማየት አልችልም። ያዥ ይህንን የሆስፒታሉን ሂሳብ ለመክፈል ተጠቀምበት። የይለፍ ቁጥሩ 1903 ነው። ምንድን ነው እየቀለድክ ነው ኮራይ? ገንዘቡ ስትከፍል ሁሉም ነገር የሚያበቃ ይመስላል? እንደዛ ቀላል ነው? የትም አትሄድም ኮራይ፣ ሰማኸኝ? የትም አታመልጥም። ይህንንም ውሰደው። ጉኒ ስትነቃ አንተን ነው እንጂ ማየት ያለባት ካዱን አይደለም። እሺ ይገባሃል? በጣም ራስ ወዳድ ነህ።